በትግራይ ህዝብ የደረሰውና እየቀጠለ ያለው ለመስማት ለማየት የሚሰቀጥጥ አረመኔያዊ ግፍ የሀገሪቱን ህዝቦች አስተሳስሮ የዘለቀው የፌዴራሊዝም ስርዓት የስበት ማዕከል በመሆኑ ነው ይላል የአክሱም ዩኒቨርሲቲ መምህር ንጉሰ ገብረገርግስ። የስበት ማዕከሉ ነው መጀመሪያ የምታጠቃው። ትግራይ የፌዴራሊዝም የስበት ማዕከል ሆነች። እስከመጨረሻው እኔ ፌዴራሊዝምን አለቀም የራሴን በራሴ ማስተዳደር መብቴ ይከበርልኛለች ዘን እዚህ ትግራይን ካጠቃ ከዛ በኋላ የፌዴራሊዝም የስበት ማዕከል ተመታ ማለት ነው። ጦርነቱ አበቃ ብለው ተነተኑ። ከዛ በኋላ ያው የጦርነቱ መነሻ ዋናው አስኳል ይሄ ነው። ሌላኛው የዩኒቨርሲቲ መምህር ካሳይ ማሃሪ የፋሺስቱ አገልጋይ የሆነው ቅጥረኛ ሰራዊት በህገ መንግስቱ የተጣለበት ኃላፊነት ረግጦ የፈጸመው ጄኖሳይድ ከነበረበት ደረጃ እንዲዘቀዘቅ ማድረጉን ያብራራል። መከላከያ ስናይ ሂደን ሩጠን ነበር ሰላም ምንለው የኛን ነው መከታችን ነው ብለን ስለምናስብ፣ አሁን የመከላከያ ሌንጀር ስናይ ምን አይነት ስሜት እንዳለን። ምክንያቱም እዛ ሌንጀር የለበሰ የአገር መከላከያ ነኝ የሚል ሰው ቀጥቅጦ ሲገድል ሲያርድ አይተናል። ሲደፍር መነኩሴ ሳይቀር አይተናል። ሬሳ ሲያቃጥል አይተናል። ገድሎ ወደ ገደል ሲወረውር አይተናል። ካሁን በኋላ እንደዚህ ነው፣ ይሄ ህግ ነው፣ እንዲህ ስርዓት እኮ ነው፣ ሰው እኮ እንደዚህ አያደርግም፣ ሰው አያደርግም የሚባል ሌላ አዲስ ዲፊኒሽን ያስፈልገናል። ፋሺስቱ የአብይ ቡድን በፖሊስ የሚከናወነውን የህግ ማስከበር ስርዓት ብሎ በሰየመው የጄኖሳይድ ጦርነት ከኤርትራና ሶማሊያ ጦር አዘምቶ የቱርክ፣ ቻይና፣ ኢራንና የተባበሩት አረብ ኤምሬትስ ብሎም ሩሲያ የጦር ድጋፍም ተችሮታል። ይህ በአንድ በኩል ፋሺስቱ የትግራይ ህዝብ ጠንካራነት ቀድሞውኑ የተረዳ መሆኑን ቢያስገነዝብም የባዕድ ኃይሎች በማስገባት ሉዓላዊ ህዝብን ማስጨፍጨፉን ይገልጻል። መምህር ካሳይ ማሃሪ የአራዊት ሰራዊት በጉድጓድ ላይ በጫካ ያደገው ከዙ ጋር መግባባት የማይችል አራዊት የሆነ ሰራዊት ይዞ ሻቢያ ገባ። ሻቢያ ማስገብትም አንችላቸውም እነዚህ የሶማሊያም ለራሱ ያልቻለች ሀገር ሶማሊያም ሰራዊት ገባ። እነዚህ አድርገንም አንችላቸውም እነዚህ ብለው እንደገና ደግሞ የድሮን የአረብ እንዳለ የፋይናንስና የቴክኖሎጂ ድጋፍ ይዘው ይሄ ህዝብ መጥፋት አለበት ነው መነሻ። ጥላቻቸው እንዴት ነው? በመግደል ብቻ አይደለም፣ ገድለውም እኛ አላመንንም ተነስተው ይወግናል ብሎ ይሆን የተገደለ ሰውም እንዳይቀበር ከልክለዋል። የተገደለ ሰውም ሬሳው እንዳይቃጠል እንዳይነሳ ነው። እኔ አይገባኝም ጥላቻቸው ምን እንደሆነ፣ ድግሪው ግን መረዳት ይቻላልና ገድሎናል፣ ሬሳችን አቃጥለዋል፣ ተከዜ ወርውረናል ከገደሉ በኋላ እንዳይቀበር። ለደረሰው ጉዳት ሳይነሳይ ጥናትና መፍትሄ ይሻል ያለው ደግሞ መምህር ንጉሰ ገብረገርግስ ነው። ምንድን ነው መደረግ ያለበት የሚለው መፍትሄ ሳይንሳዊ በሆነ መንገድ ተንትኖ ማስቀመጥ ያስፈልጋል። የአክሱም ዩኒቨርሲቲ ትግራይ ከየት ወዴት የሚል የውይይት መድረክ በማዘጋጀት የፋሺስቱ አብይ አህመድ ቡድን፣ ተስፋፊው የአማራ ኃይልና የአምባገነኑ ኢሳያስ ጦር ያሳረፉት በሰላ ለማዳን ብሎም ለመመከት በሚል ዙሪያ ውይይት አድርገዋል።